ሰርዘኝ ሰርዘኝ በቃ አልፈልግም ሰርዘኝ እንዴ እኔ መሮኛል በቃኝ ወይ ደከመኝ አስጠለኝ እዚህ አንገፈግዬ እንደዚህ በቃኝ በቃኝ ወይ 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 ፈጣሪ ወይ በቃ እኔ ሰርዘኝ ወይ 100 ሺህ ዶላር ስጠኝ ወይ ደሞ በቃኒ በቃኒ እኔ በቃኒ በቃ ወይ ወይ በቃኒ በቃ ወይኔ ሰላም ሰላም ውድ የዩቲዩብ ቤተሰቦቼ እንደምናችሁ ሰላም ናችሁ ወይ ሰላማችሁ ብዝት ይበል ይያልኩኝ እንግዲህ ትኩስ ነገር ከተለያየው አካባቢዎች የተሰበሰበ የሰሞኑ እንግዲህ ዘና ፈታ የሚያረጉት ነገሮች ሰብሰብ አድርጌላችሁ ይዤላችሁ መጥቻለሁ እስቲ ዛሬ ኮድ አረብ ሀገር አካባቢ ያሉት እህቶቻችንን ቃይስቲ ስለነሱም የሚባለው እንንባልስቲ ወደ ፕሮግራም ይልግባላችሁ بيت بنورك عامر بات عامر بات هاو عبي ولج انت عقالاتش ازي تيك توك لاي سونات ساي اقانا اللو بطان كفاني هالو كسدات مال سبولي لاي ناتا جو ستيك ابالاتشو ستا كفاتشو اقانا اللو منالين منورات اندازي بتيك ابالين يلالو من አንድ ፋኖስ አለች ብርሃኗ ከሩቅ የሚታይ ጭላንጭሏ ለኔና ላንተ መናችንም ያልሆነች እየበራች ጣርሙሷን ያቃጠለች ለምዬና ላብዬ ለወንድም አለምና ለእህት አለም ብርሃን ይሰጠች የራስዋን ህይወት ይረሳች መቼኑ ማገባው መቼኑ ሞልደው በላይ ተጨነቀች የሷን ህይወት ረስታ ለነሱ የኖረች በስጋ ብትርቅም ልቧ ውስጥ አድርጋ ሁሉን ነገር ይረሳች ክብር ላንቺ ክብር ለአረብ ሀገሯ አንስት ትግግል የኔው ስበሬ የኔ አዋሸዋየ የኔው ስበሬ ተሰሸነ ዋሰው የኔው ስበሬ ስስከበቱየ የኔው ስበሬ ማታ አለም ነሰው ወፌ ላላላላ ስበር ድማማይ አው ለክ ነው እንግዲህ መቼም ብዙ ነገር ማለት ይችላል በአረብ ሀገር ላሉ ህቶቻችን ብዙ ነገር ይደርሳል ብዙ ነገር ይፈጠራል ህይወታቸው በጣም የተዝብራረቀና አንዳንዴም ደግሞ ትግል ላይ ያለ እንደሆነ ሁላችንም እናቀው ነገር ነው ግን አትሊስት አንዳንድ ነገሮችን ደግሞ ስለነሱ እናስብየኑ ዛሬ እንግዲህ በነሱ እንግዲህ ወጠርኳችሁ ማለት ነው እንደሚመቻችሁ እርግጠኛ ነኝ ከእናንተ የሚጠበቀው የተለመደችውን ላይክ ኮሜንት እንዲሁም ደግሞ አዲስ ለሆናችሁ ሰብስክራይብ አድርጉ ይያልኩኝ እሺ ወደሚቀጥለው ደግሞ እንሂድ ያቋል ፓስወርዱ ምን እሱ ነው አሁን አራ ድርግም ብሎ ጠፋባ እቴዱ ልጆቹ ጠፋባ እቴዱ ሊሉ ጠፋ ቻት ላይ ነበር ልጆቹ እቴዱ አንዴ ፍሬ ወይ ጌሽ
እሚነካ አካውንት ኬት ወቅ ሻ ምንድነው የሚያካው? አንተ ሰው አሰጡ ነው እንደሚያወጡት? ሰው ማን ያሰጣው? ቺ ቴክኖሎጂ አረገቡ የእንጀራ ነገር ሆነብንና ኑሯችን መሮጥ ብቻ ሆነ። ጧት ከእንቅልፋችን ሳንነቃ ወይኔ ስራ ረፈደብኝ ብለን በስነ ስርዓት እንኳን ሳንጸልይ ቁርሳችን ተረጋግተን ሳንበላ ቤቱን በርግደን እንወጣለን። ከዛ ደግሞ ሳንወድ ጸባያቸው ከኛ ጋር ማይስማሙ ሰዎች ጋር ተቀላቅለን ለመስራት እንገደዳለን። ሰዎች ያበሳጭናል። ይሄን ሁሉ መከራ አይተን ያመጣናት ብር ደግሞ ከምግብና ቤት ኪራይ አልፋ ለምንም አትሆንም። ይሄን ህይወት ለአንድ ቀን ብቻ ሳይሆን ለብዙ ጊዜ ኖረናል። ከዛ አልሞላ ሲለን ፈጣሪያችን ጋር ቀን በቀን እናማራለን። ቲክቶክ እየገባን ህይወታችን፣ መልካችን፣ ሰውነታችን፣ ጸጉራችን ከሌሎች ሰዎች ጋር እያወዳደርን ራሳችን ዝቅ እናረጋለን። ከዛ ምን አርጌ ነው እንደዚህ ቀን በቀን መቀጣው ይላል ፈጣሪያችንን እናማራለን። ግን በዚህ ሁሉ የኑሮ ጫጫታ አንድ ነገር ረስተናል፣ እግዚአብሔርን ማመስገን። በደቂቃ ካለማችን ከመቶ ሰው በላይ ይሞታል። በቀን ከ14000 በላይ የመኪና አደጋ ያጋጥማል። ከ25000 በላይ ሰው በረሃብ ይሞታል። በሰላም ወጥተን በሰላም መግባታችን ለራሱ ለፈጣሪ ማመስገን አለብን። ለማችን ላይ በመቶ ሺዎች የሚሆኑ ሰዎች በተኙበት ሲቀሩ እኔ ግን ፈጣሪ ሌላ ድል ሰጥቶኝ ከእንቅልፌ ተነስቻለሁ። አይኖቼ እንደ ትላንትናው ያያሉ፣ ጆሮቼም እንደ ትላንትናው ይሰማሉ፣ እግሮቼም እንደ ትላንትናው ይራመዳሉ። ታዲያ እኔ ፈጣሪን ለማመስገን ከዚህ በላይ ምን ያስፈልገኛል? ምንም። ተመስገን አምላክ። በትክክል እንግዲህ በጥሩ ሁኔታ ነው እንግዲህ ስለ ፈጣሪያችን ያቀርቡልን ማለት ነው። ምንጊዜም በምንንቀሳቀስበት ሰዓት እንግዲህ መቼም እግዚአብሔርን ያሰብን ፈጣሪያችንን ያሰብን መንቀሳቀስ አለብን። በሱ የሆነ ሁሉ ነገር ጥሩ እንደሚሆን ሁላችንም እናቃለን። እንግዲህ እስቲ ደግሞ ወደሚቀጥል ደግሞ እንሄድላችኋለሁ። ከተሰደድኩ ወደ 10ኛ አመቴ ሌዝ ነው። ትላንት በለቀኩት ቪዲዮ ላይ አንዷ እህቴ 10 አመት ሆነት ሆነሽ ከሆነ ይሄኔ የሆነ ያሰብሽው ተሳክቶ ምናምን ጨርሰሽ ሀገር ገብተሽ አግብተሽ ምናምን ይሆን ነበር የሚል ኮሜንት አስቀምጣ ነበር። መልሳ ግን አጥፍታዋለች። እያየሽን ከሆነ ማለት ነው። ጥሩ ጥያቄ ነው የጠየቅሽው፣ ግን ለምን አጥፋሽው? የምር ጥሩ ጥያቄ ነው። እኔ አሁን እዚህ ሀገር 10 አመት ሲባል በጣም ረጅም ነው። በነገራችን ላይ ለእናንተ ነው፣ ለኔ ግን ገና እንደ ትላንት አድርጌ ነው ማስበው። ለምንድነው አላውቅም፣ የሆነ ነገር ተጨባጭ ነገር ስላልያዝኩ ይሆናል። በነገራችን ላይ እኔ አባቴ ገበሬ ነው፣ የሚያርስበት በሬ ሽጦ ነው የላከኝ። እንደዛም ሆኖ ግን እኔ በቃ ራስ ወዳድ ነገር ነኝ መሰለኝ ላላችሁ እና ለራሴ በቃ የሆነ ተለውጭ ትልቅ ቦታ መድረስ ምናምን ስለምፈልግ ከሆነ ልጅ ጋር መጀናጀን ጀመርኩ ማለት ነው። ተጀናጅኝ ያለኝ በቃ እንዲህ ብንሰራ እንዲህ ቤት ሰርተን እንደዚህ ሀብታም ሆነን ምናምን ሲለኝ ኸላስ እንደዛ እዛ ገጠር ላይ ከምመስል እዛ ሀገር ላይ ከምኖር እዛ ቤተሰቦች በቃ እንደዚህ አይነት ኑሮ ከምኖር እሱ ጥሩ ሀሳብ ነው የሚሰጠኝ። ታዲያ እንዴት ነው እንደዚህ ሀብታም ምንሆነው ምናምን ስለው በቃ እንደዚህ የምታገኙን ወደ እኔ ከላክሽ ምናምን ገና እንዳይበጣው አካባቢ ነው። በቃ እንደዛ ሲለኝ ወደ እሱ ብቻ ነበር የምልከው ብር ማለት ነው። አባቴ ሁላ እሱ ቀጥታ ይደውል ነበር አባቴ ወደ እኔ ማለት ነው። ሳስበው ትንሽ ያመኛል፣ ግን ሁላችሁም ልትማሩበት ስለምችሉ ነው የምነግራችሁ። ቀጥታ የምልከው ወደ ልጁ ነበረ። በአካል ምናምን አላውቀውም በነገራችን ላይ፣ ፌስቡክ ላይ ነበር የማውቀው ልጁ። ወደ እሱ ነበር ቀጥታ የምልከው። ያው እስከ አሁን 2-3 ወር በፊት ነው ያቆምኩት እንጂ እስካሁንም አንድ ቀን እረፍት ምናምን አላውቅም። ብሬ በሙሉ ወደዛ ልጅ ነበር የምልከው። ለአባቴ ያንን በሬ የሸጥበት በሬ እንኳን እንትን አልገዛውለትም። ለእናቴ፣ ለእህቴ፣ ለወንድሜ፣ ለዘመድ ወዳጅ አገቡ ወለዱ ምናሉ ምናሉ ቢባል አንድ ብር መደወል እንኳን ከማንም ተገናኝቼ አላውቅም። የሚያውቁኝ እዚች ጋር ይመሰክራሉ። እና አሁን ምን ሆነ በስተመጨረሻ
ለዛ ስልክለት በቃ ለገባ ነው ጨርሻለሁ ምናምን ብዬ አንድ ብር ለራሴ አሁን የትኬት ራሱ አሁን ለገባ ነው ሀገር በነገራችን ላይ ከዜሮ ሀገር ይገብቼ ጀምራለሁ ከዜሮ እንጂ ሀገር አልሰራም ብዬ ለገባ ነው እና እስካሁን ድረስ ለፍቼ ምን ብዬ የሰራሁት የሰጠሁት በሙሉ ልጁ እዛ ጸደ ቤት በርግጥ ሰርቷል ቪዲዮ ምናምንም ይልከለይ ነበር እና አግብቶ ወልዶ እዛ ቤት እየኖረበት ነው አሊ ባዶ ማለት ነው አው እንግዲህ በጣም ያሳዝናል እንግዲህ እንደምትሰሙት እንግዲህ በጣም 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 ብዙ ህቶቻችን ናቸው እንደዚህ አይነት ነገር እንግዲህ ያጋጠማቸው የዛሬ ያዘጋጀሁት ፕሮግራም በዚህ ልጅ ምክንያት ነው መቼም ስንቱ እንደዚህ ተጎዳ ስንቱ ምን እንደደረሰ እንግዲህ ሁላችንም ይሄን የሚሰማን አሚን ሰዎች ስኮንን ድረስ እንደዚህ አይነት ግፍ አይ ዶንት ኖ የት እንደሚያደርስ አላቅም ግን በጣም ያሳዝናል እንግዲህ ቤተሰቦቻቸውን ጎድተው ይሻላ ቤተሰቦቻችንንም ራሳችንንም እናሳልፋለን ብለው ቆጥ በኋላ በብዙ አይነት ነገር ውስጥ የወደቁ በጣም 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 እጅግ በጣም የሆኑ ብዙ ያረባ ሀገር ልጆች አሉና እንዴው በተቻለ መጠን ሁላችንም አንደኛ ወደዚህ መሰደዱን እንዲያቆሙ መምከር ሁለተኛ ነገር በአገራችን የተቻለችውን ነገር ሰርቶ መሻሻል እንዳለ ማሳየትና በተቻለ መጠን መምከር ያስፈልጋል በተለይ በተለይ በከተማ ያለን ሰዎች በገጠሩ ያለውን ህብረተሰብ እንደዚህ አይነት ነገር ማበረታታት ያለብን ይመስለናል ሁላችንም እንኳን አይደለም እነሱ ይቁሩና እኛ ከዚህ ከከተማ ወደ ገጠር እየሄድን የመስራት ፍላጎቱ ጨምሯል በአሁኑ ጊዜ እና በዚህ ሰዓት እነሱን የምናበረታታበት መንገድ መፍጠር ያለብን ይመስለኛል እስቲ ኮሜንታችሁ አይለይ ለማንኛውም እስቲ የምትሉት ልስማ ወደሚቀጥለው ልሂድ እስቲ በድንግልናሽ የሚያላግጡብሽና የሚፎግሩሽ ከሆነ ይሄንን ነገር ልብበይ እኔ ሞደርን ነን ባዮች ማለት አየሽ አንቺ እንደነሱ ለመሆን አንድ ምሽት በቀሽ ነው እነሱ ግን እንዳንቺ ለመሆን ድጋሚ እናታቸው ሆዱስ ገብቶ መወለድ አለባቸው you see መሸማቀቅ ካለባቸው እነት መሸማቀቅ ያለባቸው እነሱ ናቸው እንጂ አንቺ አይደለሽም አንቺ እንደውም ባንቺ ልትኮሪ ይገባል ኦኬ እማ የዚያለ ምን ሙቀት አልቻልኩም መሰለኝ ነገም ይባል እሳት እያብሰለሰለኝ ትናንት አልተረሳ ወይ ዛሬ አልተኖረ ለትንሽ ትልቁ ልብ ይደነበረ እሺ የነገውን ጊዜ ይወቅልኝ ዛሬን በፍቅር ልኑር ልብሽን አውሽኝ ግዴለም አውሽኝ ደህና ነሽ ይሉኛል አው ደህና ነው መልሴ ውስጤ ርር ብሎ የሚስቀው ጥርሴ ታመሜ ባልጋ ላይ ሊጠይቆኝ መጥተው ደህና ነሽ ይሉኛል ህመሜንም አይተው ደና ነኝ ላለው ስተው እንደውይ ካልገይተኛውት ደንቶይ ነው ታምሜ እያለቀስኩ አይተው ባይን ካይኔ ደና ነሽ ይሉኛል ደና ነኝ ነውኔ ደልቶኛ ደል ማለቅስ የምባ ዘለላን በቅጥም ማፍስ አሁን ገብቶኝ በደና ነሽ ደና ህይወቴ ሲለካ እያል ኖሩ መኖር እንደዚህ ነው ለካ ስሙ እናንተ ቀን በቀን በየሶሻል ሚዲያው እየመጣችሁ ስለራሳችሁ ቢር የበላይነት ስታወሩ የራሳችሁን ቢር ከፍ ከፍ ስታደርጉ የራሳችሁን ቢር ከማንም ቢር በላይ ከፍ አድርጋችሁ ስታወሩ እኔ የቢር የሌለኝ ይመስላችኋል? የኔ ቢር ደግሞ ከማንም ቢር የበላይ ነው። ማንንም ሊደርስበት ማንንም ሊወዳደረው የትኛውን ቢር ሊወዳደረው የማይችል ቢር አለኝ እኔ። ማውት ፈልጋላችሁ? ማይት ፈልጋላችሁ? ጠብቁኝ። የኔ ቢር ይሄ ነው። የኔ ማንነት ይሄ ነው። ይሄን ቢር ደግሞ ማንንም ሊወዳደረው አይችልም። ምክንያቱም ከዚህኛው ቢር ስር 85 የምወዳቸው ብሔሮች ስላሉ የኔ ብሔር ኢትዮጵያዊነት ነው። ይሄኛውን ብሔር ለማጥፋት ለማሸነፍ እንዳትሞክሩት ብትሞክሩትም አይሳካላችሁም ምክንያቱም እኛ እንጠፋለን እንጂ ኢትዮጵያ ለዘላለም ትኖር። አዎ ኢትዮጵያ ለዘላለም ትኖር በእውነት እንግዲህ ያው እኛ እንጠፋለን እንጂ ኢትዮጵያ አትጠፋም። ይሄ በጣም ትክክል አባባል ነው። በዛ ላይ በጣም ደስ የሚል ሁኔታ ነው ያቀረበው። እነሱም እንግዲህም እንግዲህ የሚቆዩትም የሚሰሩልንም እንግዲህ ለኛ እንግዲህ ለኢትዮጵያውያኖች እስከሆነ ድረስ ብሔር የላቸውም እኛም ብሔር እንዲኖርን አይገባም። አንድ ኢትዮጵያዊ መሆን ያለብን ይመስለኛል። ክብር ብሔር ለሌለው ለመከላከያ ሰራዊታችን እያልኩ እንግዲህ ፕሮግራሙን በዚህ አጠናቅቃላችኋለሁ። ዛሬ ጉንፋን አለ። ሰሞኑን ጉንፋን እንግዲህ በጣም አስቸግሯል። ትንሽ ለዛ ነው ንግግሬም ትንሽ የምታስጠላው ለዛም ይቅርታ ብያለሁ። እንግዲህ ለማንኛውም በሚቀጥለው ሳምንት በሚቀጥለው ጊዜ እስክንገናኝ መልካም ጊዜ እያልኩላችሁ የመጨረሻው አንድ ዋን ነገር ተባርግላችኋለሁ። ቻው ለዛሬ። ትናንትና ማታ ከጣራ በላይ ስታሽካኩ የነበረው የኔ ስንዱ ቤት ስታዲየም መሰላችሁ? በተከራየ ነው ቤት ለጻነት እንፈልጋለን። አ የኔ ቼኩ ቤራ
تشيكو فيرا انا يناغرو بني تشيكو فيرا مالتكو ينز انت عبات تاقاي كفتاف عفنا تكفت تشيكو فيرا انا يناغرو تا لن يتفنى المنور عن شلم نتعنى تنفلقى نتعنى نتعنى تنفلقى كبير لك وولكنا يكيدا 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 بكا يكيدا